በዓለ ስቅለት ነው። መከራ መስቀሉ ለማሰብ ነው እዚህ የተሰበሰበው። ቅዱስ ዮሐንስ ወንጌላዊ የክርስቶስን መከራ ያሰበው ለአንድ ቀን አይደለም፣ ለሰባ ዓመት ነው፣ ለሰባ ዘመን ነው። ክርስቶስ ሲሰቀል በቀራንዮ በመስቀሉ ፊት ቆሞ በማየቱ ከዚያን ጊዜ ጀምሮ እንኳን ሊስቅ አንድም ቀን በፊቱ ላይ ፈገግታ ታይቶ አያውቅ። ሁልጊዜ መስቀሉን ያስባል። ሁልጊዜ ችንካሩን ያስባል። ሁልጊዜ የእሾሁን አክሊል ያስባል። የፍጥኝ ወደ ኋላ መታሰሩን ያስባል። ስጋ አልቆ አጥንቱ እስኪታይ ድረስ 6666 ጅራፍ መገረፉን ያስባል። ራሱን በዘንግ መቀጥቀጡ፣ ደሙ እንደ ጎርፍ በፊቱ ላይ መውረዱን ያንን ያስባል። ከባድ መስቀል ተሸክሞ መውደቁን መነሳቱን ያስባል። በደረቱ ሲደፋ በጀርባው ላይ ፈረስ በቅሎ መነዳቱን ያንን ያስባል። በጀርባው ሲወድቅ በደረቱ ላይ ፈረስ በቅሎ መነዳቱን ያንን ያስባል። ይህን እያሰበ እንዴት ይሳቅ? ይህን እያሰበ እንዴት ፈገግ ይበል? ይሄ ሁሉ መከራ ለኔ ኃጢአት ነው፣ ለኔ በደል ነው፣ እኔን ከሲኦል ለማውጣት ነው፣ እኔን ከግራ ቁመት ወደ ቀኝ ቁመት ለመመለስ ነው። ወንድሞቻችን ሌሎች ክርስቲያኖች
Thank you.
ቅዱስ